እሬቻ አንዱ የገዳ ስርዓት አካል የሆነ የምስጋና ፕሮግራም ነው። የምስጋና በአለው የምስጋና እሴት ነው። እንግዲህ ያለፈውን ጊዜ ስኬቱንም በማየት ስኬቱንም በማጣጣም የነበሩ ውድቀቶችንና ክፍተቶችንም በመመልከት ለሁለቱም ለስኬቶቹም ለክፍተቶችና ለውድቀቶችም ፈጣሪ የሚመሰገንበት ቀጣዩን አመት ደግሞ ለፈጣሪ አሳልፎ የሚሰጥበት ፈጣሪ እንዲረዳን እንዲያግዝ ሰው ጸሎቱን የሚያደርስበት የምስጋና ፕሮግራም ነው። የእሬቻ በዓል በተለያየ ፈተና ነው እዚህ የደረሰው። ለብዙ አመታት እንዳይከበር ብቻ ደግሞ ሳይሆን ሲከበርም የተለያዩ አፈናዎች ሲደረጉበት የነበረ የብዙ ሰው ደም ሲፈስበት የነበረ ከፍተኛ ደግሞ የስም ማጥፋት ዘመቻ ያሌለውን አለ በሬ ወለደ ወሬዎች ጭምር ተቀናባብረው ይሄ ከፍተኛ ሴት ላይ ዘመቻ ሲደረግበት ነው የነበረው። ይሄን ሁሉ ተቋቁሞ አባገዳዎች፣ አደሲቄዎች፣ ሙራን ይሄ ስርዓት ተቋቁሞ ትልቅ ሴት ስለሆነ እንዲቀጥል እና እዚህ እንዲደርስ አድርገዋል። ይሄ በዓል ሁሌም እንደምንለው የኦሮሞማ መሰረት ነው፣ የኢትዮጵያዊነት መሰረት ነው። እሬቻ የኦሮሞማም የኢትዮጵያዊነትም ትልቁ መሰረት ነው፣ ትልቅ እሴት ነው። ሁሉም ሰው ራሱን የሚያይበት ራሱን የሚገልጽበት እሴት ነው። የኢትዮጵያዊነት ለኢትዮጵያዊነት መሰረት ከሆኑ እሴቶች አንዱ ነው። ኢትዮጵያዊነት አንድ እሴት ብቻ አይደለም፣ ሺህ እሴቶች ተጋምደው ነው ኢትዮጵያዊነትን የፈጠሩት። ሺህ እሴቶቹን መንከባከብ ማሳደግ ያስፈልጋል። እሬቻም ስንንከባከበው ስናሳድገው ኢትዮጵያዊነት ነው እያደገ ያለው፣ ኢትዮጵያዊነት ነው ከፍ እያለ ያለው። ስለዚህ እነዚህ እሴቶች እነ ፊቼ ጨምበላላ፣ አሸንዳ፣ ሻደይ በዓላቶች ኢትዮጵያ ውስጥ የሚከበሩ በዓላቶች፣ መውሊዶች፣ የኢድ በዓላቶች፣ መስቀል በዓል፣ ሌሎችም በዓላት፣ ከሁሉ በላይ ደግሞ አዲስ ዓመታችን የራሳችን የዘመን አቆጣጠር የሆነው አዲስ ዓመታችን፣ ሁሉም እነዚህ ትልቅ የኢትዮጵያዊነት መሰረት የሆኑ እሴቶች ናቸው። እነዚህን እሴቶች መንከባከብ ማሳደግ ያስፈልጋል። እሬቻ ከዚህ በፊት የሆራ ፍንፍኔ ከዚህ ከኔ ቢሮ በጣም አጭር ሜትር ላይ የሚገኝ ነው። እንዲከበር አይፈቀድም ነበር። በለውጡ ምክንያት ነው መከበር የጀመረው። ይሄ ትልቅ ድል ነው። ሌሎች በዓላቶች አዲስ አበባ ሲከበሩ እንዲያድጉ ሲደረግ አልነበረም፣ ሲታፈን ነው የቆየው። ከዚህ በፊት ብዙ እልቂቶች፣ ጭፍጨፋዎች በእሬቻ ቦታዎች ላይ እንዴት እንደተደረጉ ሁሉም ኢትዮጵያዊ የሚያስታውሰው ሁሉም ኢትዮጵያዊ ያዘነበት ነው። አሁን ግን የለውጡ መንገድ እያንዳንዱን እሴት፣ እያንዳንዱን ባህል፣ እያንዳንዱን ቱባ የሆኑ ማንነቶች እንዲወጡ፣ እንዲጎለብቱ፣ እንዲያድጉ እያደረገ ነው ያለው። ስለዚህ ባለፈው ዓመት በ2012 ጀምሮ ሆረ ፍንፍኔ ላይ መከበር ጀምሯል። አስደናቂ በሆነ መንገድ ተከብሯል። የአዲስ አበባ ህዝብ አስደናቂ በሆነ መንገድ በዓሉን እንዲከበር አድርጓል። ተባብሮ ጽንፈኞችን፣ ኋላ ቀር አመለካከት ያላቸውን አካላት ሁሉ ገጽጾ እሱን እንደማይወክል እያሳየ ተንከባክቦ ያለ አንዳች ችግር በሰላም እንዲጠናቀቅ አድርጓል። ዘንድሮም ሆረ ፍንፍኔ ላይ በትላንትናው ዕለት በአስደናቂ በሆነ ሰላም እንዲከበር ሆኗል። የአዲስ አበባ ህዝብ አስደናቂ የሆነ ስራ ሰርቷል። በየአካባቢው ውሃ በማቅረብ እረፍት ቦታዎችን በማዘጋጀት እንግዶችን በመቀበል ራሱም በመሳተፍ ትልቅ ስራ ሰርቷል። ዛሬም ደግሞ በወራር ሰዴ በሚገርም ሁኔታ በዓሉ ተከብሯል። አጠቃላይ ወደ 110 የሚሆኑ
መልካዎች ናቸው ያሉት ሬቻ የሚደረግበት በአጠቃላይ ኦሮሚያ እነዚህ በመከመቶ 10 ውስጥ ከግማሽ በላይ ባለፉት ቀናቶች ውስጥ ተከብረዋል። የሚቀሩት አሉ። እንግዲህ የዘንድሮው ለየት የሚያደርገው ከዚህ በፊት በሚሊዮኖች የሚቆጠር ህዝብ ነው ወጥቶ የሚያከብረው። እንግዲህ አዲስ አበባ አምና ከጧት ጀምሮ ለሊት ሰው መጥቶ በየመንገዱ አድሮ በስፋት ነው ከ4-5 ሚሊዮን በላይ ነው ባለማዎች እንደሚሉት የተሳተፈበት። ከ30 በላይ ብሔር ብሔረሰቦች ናቸው አምና የተሳተፉበት። ዘንድሮ እንግዲህ በዛ መልኩ ማክበር አልቻልንም። መስቀልን ብቻ እሬቻን ብቻ ሳይሆን ደግሞ ያለፉትንም በዓላቶች ኢዶችን፣ ፍጨ ጀምባላላን፣ አሸንዳ ሻደይን፣ መስቀልን በተለመደው መንገድ ማክበር አልተቻለም። አዲስ አመትን ምክንያቱም በዚህ በኮቪድ በሽታ ኮቪድ በጣም ገዳይ ስለሆነ በከፍተኛ ደረጃም ደግሞ በአገራችን ውስጥም እየተስፋፋ ስላለ እሱም በምንከላከልበት መንገድ እንዲከበር ለማድረግ ሁሉም በዓላቶች በዚህ መንገድ የበዓላቶቹ ባለቤቶች እየወሰኑ ነው ሲከበር የመጣው። እሬቻም ባለቤት አለው። አባገዳዎች ናቸው ባለቤቶቹ። አባገዳዎች የጉሚ የአባገዳዎች ጉሚ ኦር አሴምብሊ ተሰብስቦ ቁጭ ብሎ ገምግሞ የበሽታውን ሂደት የባለሙያዎችን ማብራሪያ ወስዶ በምን መልኩ ነው መከበር አለበት የሚለውን ከወሰነ በኋላ ያንን ውሳኔ ማዕከል ተደርጎ ነው በዓላቶቹ እየተከበሩ ያሉት። ህዝባችንም የአባገዳዎችን ውሳኔ በመቀበል አባ መልካዎችም የአባገዳዎቹን ውሳኔ በመቀበል በሁሉም አካባቢ እስካሁን ከግማሽ በላይ እንዳልኩት ወረፊንፊኔና ወራርሰዴን ጨምሮ ተከብረዋል። በሁሉም አካባቢ በሰላማዊ መንገድ እንዲከበር ርቀቱን ጠብቆ ሰው በሽታው በማይስፋፋበት መንገድ እንዲያከብር የማድረግ ስራ ተሰርቷል። ህዝባችን ምን ያህል አባገዳዎቹን እንደሚሰማ ምን ያህል ታላላቆችን አንገፋዎችን መስማት ምን ያህል አሁንም እየበለጸገ እየመጣ ያለ ሴት እንደሆነ ወደ ማንነታችን ምን ያህል እየተመለስ እንዳለን ትልቅ ማሳያ ነው። ስለዚህ የአባገዳዎቻችንን ውሳኔ ህዝባችን በየደረጃ ያለው ህዝባችን አክብሮ በውክልና በሮር ፍንፍኔም በሮር ሰዴም መጥቶ አክብሯል። በሚገርም ሁኔታ ያለፈውን አመት ለነበረን ስኬቶች አመስግነን ለነበሩ ጥፋቶችና ስህተቶች ደግሞ ይቅርታ ጠይቀን ተጠያይቀን ለሚቀጥለው አመት ደግሞ ትልቅ ተስፋ ሰንቀን ያከበርንበት በዓል ነው። በዚህ በዓል አከባበር ሂደት ውስጥም ስፔሻሊ አባገዳዎች፣ ሀደሲቄዎች፣ ፎሌዎች፣ ቄሮና ቀሬዎች በዓሉ በሰላም ኮቪድን በምንከላከልበት መንገድ እንዲከበር ስላደረጋችሁ ሁላችሁንም ለማመስገን እፈልጋለሁ። በራሴና በኦሮሚያ ክልላዊ መንግስት ስም እናመሰግናቸዋለን። ገለቶማ። በዚህ በተጨማሪነት ደግሞ የአዲስ አበባ ህዝብ ከጫፍ ጫፍ ያሉትን ውርጅብኞች የተለያዩ ፍላጎቶች እንግዲህ ኢትዮጵያ ማፍረስ የሚፈልጉ ኃይሎች፣ የብሔር ግጭት፣ የሃይማኖት ግጭት መቀስቀስ የሚፈልጉ ኃይሎች የሚችሉትን ሁሉ አድርገዋል። ግን የኢትዮጵያ ብሔር ብሔረሰቦች፣ የአዲስ አበባ ህዝብ ነዋሪ ሁሉም አልሰማቸውም። ብዙ አቅደዋል፣ ግን ማሳካት አልቻሉም። ስለዚህ የአዲስ አበባ ህዝብ አካባቢውን በማጽዳት ወረፊንፊኔ እንዲጸዳ በማድረግ አካባቢውን በመጠበቅ በየቦታው ሰው ሻይ ቦታ፣ ውሃ የሚጠጣበት ቦታ በማዘጋጀት እንግዶችን በማስተናገድ ራሱም ደግሞ በአስደናቂ ሁኔታ በመሳተፍ ስላደረጋችሁት ሁሉ ላመሰግናችሁ እወዳለሁ። የጸጥታ አካላት የሀገር መከላከያ ሰራዊት፣ ፌዴራል ፖሊስ፣ ብሔራዊ ደህንነት፣ ኢንሳ፣ አርቲፊሻል ኢንቴሊጀንስ፣ የአዲስ አበባ ፖሊስ፣ የኦሮሚያ ፖሊስ ልዩ ኃይል፣ ሚሊሻ፣ ሁሉም የጸጥታ አካላት በየደረጃው ያለ ሁሉ ተባብሮ ተቀናጅቶ በሚገርም አሰራር የጠላትን እቅድ በማፍረስ ቀድሞ በማክሸፍ በመከላከል ህዝቡን ደግሞ በሰላም ወጥቶ እንዲገባ በመጠበቅ ከፍተኛ መስዋዕትነት ከፍላቸዋል። እንግዲህ
ከመስከረም አንድ ጀምሮ ማአት በአላቶች ማአት ግዳጆች ውስጥ ነው የነበራችሁት። በዚህ ሁሉ ግዳጅ ውስጥ መስቀል አሁን በቀደም ነው የተከበረው። መስቀልም ኮቪድ በመንከላከልበት መንገድ እንዲከበር ከፍተኛ መስዋዕትነት ነው የከፈላችሁት። አሁንም ይሄኛው በሰላም እንዲከበር ኮቪድ በተከላከለ መንገድ የአባገዳዎቹ ውሳኔ ተግባራዊ እንዲሆን በማድረግ ህዝቡን አስተባብራችሁ ለሰራችሁት አስደናቂ ስራ ለከፈላችሁት መስዋዕትነት ከልብ ማመስገን እፈልጋለሁ። እንግዲህ ጀግና ያለው ህዝብ ከራሱ በላይ ለህዝብ የሚኖር ራሱ መስዋዕት አድርጎ የህዝቦችን ህይወት የሚያስቀጥል የራሱን ምቾት አጥቶ የህዝቦችን ምቾት ሰላም የሚጠብቅ እንደናንተ ያለ ጀግና ኃይል ሲኖር ሁሉም ነገር ይቻላል። ያ ህዝብም እድለኛ ህዝብ ነው። ስለዚህ የኢትዮጵያ ህዝብ የኦሮሚያ ህዝብ እናንተን ስላለው ገመንግሳይ ስርዓቱን አገራችንን በትጋት እየተጠበቃችሁና የሚደረገው ማንኛውንም ጥቃት እየተከላከላችሁ መስዋዕት እየሆናችሁ በመስዋዕትነታችሁ ደግሞ ታሪክ እየሰራችሁ ህዝባችንን ሁላችንንም የታሪክ ባለቤት እያደረጋችሁ ስላላችሁ በጣም እናመሰግናለን። እንግዲህ እዚህ ውስጥ መረሳት የሌለበት ሪፐብሊካን ጋርድ ነው። በአጭር ጊዜ ውስጥ ተደራጅቶ ነገር ግን ሰፋፊ ስራዎች እየሰራ ያለ ከተማችንን አካባቢውን በየቦታው በተሰጠው ግዳጅ ሁሉ እየሰራ ያለ ነው። እናንተም የዚህ ከፍተኛ ስራ አካል ነው የነበራችሁት። እናንተም ላቅ ያለ ምስጋና ላቀርብ እወዳለሁ። በአጠቃላይ እናንተን ስላለን ጀግና ሰራዊት ስላለን ጀግና ፖሊስ ስላለን ጀግና የመረጃ ሰዎች ስላላችሁን በጣም እንኮራለን። ጠንክራችሁ መስራት ከዚህ በኋላ የሚጠበቅባችኋል። ለሀገራችሁ ለህዝባችሁ የላቀ መስዋዕትነት መክፈል በዲሲፕሊን በሁሉም ረገድ ሙሉ የሆኑ መሄድ መጠናከር ያስፈልጋል። ይሄን በማድረግ አገራችንን ማስቀጠል ይሄን በማድረግ አገራችን ውስጥ ያለውን የድህነት ኋላቀርነት በመፍታት የነበርንበት የታሪክ አዙሪት ሁሉ በጥሰን አልፈን ወደ ላቀ ደረጃ እንድናልፍ ማድረግ ውስጥ ትልቅ ኃላፊነት አለባችሁ። ስለዚህ ከነዚህ ስኬቶች በይበልጥ በመማር ለተጨማሪ ስኬቶች ደግሞ በደንብ ጠንክራችሁ እንድትሰሩ በዚህ አጋጣሚ ጥሬን ማቅረብ ፈልጋለሁ። በአጠቃላይ ግን ገለቶማ ኡልፋጣ ልላችሁ እወዳለሁ። እንግዲህ ኮቪድ ፈታኝ ነገር ነው። ሁሉም ነገር በኮቪድ ውስጥ ለማድረግ ተገደናል። ኮቪድ ስላለ መኖር ማቆም አንችልም። ከኮቪድ ጋር እንዴት እንደምንኖር ኮቪድን እየተከላከል ህይወት እንዴት እንደምናስቀጥል ታቀዶበት በፌደራል መንግስት እየተሰራ ነው ያለው። ስለዚህ እሬቻንም ኮቪድን በመንከላከልበት መንገድ አባገዳዎቹ ወስነው እሱን ተግባራዊ በማድረጋችን ይሄ የስልጣኔ ማሳያ ነው። በሽታ በሳይንስ እየታወቀ እየተለየ እሱን ችላ ብሎ በተለያየ መንገድ በአላትን ማክበር እና ህዝብን ለበሽታ ማጋለጥ ኋላ ቀርነት ነው። የመጨረሻው ኋላ ቀርነት ነው። ሳይንስ ያለውን ተከትሎ ደግሞ ወስኖ እሱን ተግባራዊ ማድረግ ደግሞ መሰልጠን ነው፣ ስልጥኑነት ነው። የሰው ህይወት አደጋ ላይ እየተጣለ የሚደረግ ማንኛውም ነገር ኋላ ቀርነት ነው። ስለዚህ አባገዳዎቻችን በዚህ መንገድ ስለወሰኑ ህዝባችን ደግሞ በሰለጠነ መንገድ ሳይንሳዊ ነገሩን ተከትሎ ርቀቱን ጠብቆ ቁጥር ሳያበዛ በሁሉም ቦታዎች ቅድም እንዳልኩት ከ110ሩ አብዛኛው ቦታ ተከብሯል። በተከበረበት ቦታ ሁሉ በሰላም እንዲከበር ኮቪድን በመከላከል እንዲከበር ከፍተኛ ስራ ሰርታቸዋል። ስለዚህ ይሄ የስልጣኔ አንዱ ማሳያ ነው። እንደ ስልጣኔ መወሰድ መቻል አለበት። ይሄ መደማመጥ ደግሞ ትልቅ እሴት ነው። ኢትዮጵያኖች ያለን እሴት ነው። እንደ የኦሮሞ ማህበረሰብም አንዱ ትልቁ ያለው እሴት መደማመጥ ነው። አንገፋን መስማት ነው። ታላላቆችን ማክበር መስማት ነው። ይሄም ባህል ጠፋ የለም ድሮ ቀረ የሚባለው ድሮ እንዳልቀረ አሁንም ይሄኛውም ትውልድ እንደሚከባበር እንደሚደማመጥ በትናንሽ ዋልጌዎች ብቻ ነገሮችን ማፍረስ
እንደማይገባን ትልቅ ትምርት የሰጠነው ይሄንን ማጉልበት ይሄን ሴት ማጉልበት ያስፈልጋል። ይሄ ሴት መጠናከር አለበት። እሬቻ እንግዲህ በሰላም ደሞ የተከበረው ብዙ ቅር ሳይኖር ቀርቶ አይደለም። ስልጣን ያጣ ኃይሎች እንግዲህ ከዚህ በፊት ድሮ እሬቻን ሲከለክሉ ነበር ሲያፍኑ ነበር። ይሄ ቡድን ስንት ሰው እሬቻ ላይ እንዳለቀው ላችሁ መታስተዋውሱት 2009 ላይ ስንት ሰው እንዳለቀ ሁላችንም እናስተዋውሶ ነው በቅርብ እናስተዋውሶ ነው ስንት ቤተሰብ እንዳጣንበት። ይሄን ያደረገ ኃይል አዲስ አበባ ውስጥ እሬቻን ማክበር እንደ ነውር ሲመለከት የነበረ ኃይል ደግሞ አሁን የእሬቻ ጠበቃ ሆኖ ዘመቻ ሲያደርግ ምን አይነት እፍረተ ቢሶች እንደሆኑ ምንም አይነት ባህል እንደሌላቸው ምንም ሞራል እንደሌላቸው የኢትዮጵያን ህዝብ ደግሞ ምን ያህል እንደሚንቁ የኦሮሞን ህዝብ ምን ያህል እንደሚንቁ ማሳያ ነው። ይሄ ከ20 አመት ከ100 አመት ከ200 አመት በፊት አይደለም ከ3-4 አመት በፊት ምናስተውሰው ነገር እርሱት ባትረሳውም ምንም ዋጋ የለህም በሚል መንገድ በንቀት መልሳውን ደግሞ ይሄን መቆስቆሻ አድርገው ቅጀታቸውን ለማሳካት ሲጥሩ ነበር አልተሳካላቸው። በሚዲያ ሲዘምቱ ነበር ልክ የእሬቻ ጠበቃ ሆነው በጎን ደግሞ እሬቻን ማፍረሻ ደግሞ ክላሽና ጥይት ሲልኩልን ነበር ቦምብ ሲልኩ ነበር ሰው ሲልኩ ነበር። እነዚህ ጉዶች ናቸው የጉድ ኃይሎች ናቸው እነዚህ ጉድ ምንም ሌላ መግለጫ የለውም። እንግዲህ ባህላችንም ስለማይፈቅድ ብዙ ነገር መናገር አያስፈልግም ግን ጉዶች ናቸው እነዚህ ባጭሩ። በአንድ በኩል ሰው በኮቪድ እንዲያልቅ እንዲቸገር በሽታው እንዲስፋፋ ኢትዮጵያ እንድትፈርስ ትውልድ እንዳይቀጥል ዘመቻ ያደርጋሉ። እሬቻ እንደዚህ መሆን ነበርበት እንደዛ መሆን ነበርበት የት ሳቁና ከኛ ጽፈት ቤት በጥቂት ሜትር ላይ ያለውን እኮ እሬቻ ስትከለክሉ ነበር ስታሸማቅቁ ነው የኖራችሁት የት ታቁታላችሁ እሬቻን። የሚገርመው ደግሞ ይሄንን በሚዲያ ቀስቀሳችሁ ስታበቁ በጎን ደግሞ እንጎጫ አይደለም የላካችሁልን ሳራ አይደለም የላካችሁልን ደስታ መግለጫ አይደለም ክላሽ ቦምብ ጥይት ፈንጂ ነው ስትልኩ የነበረው በታካል በእግዚአብሔር ዳታ በህዝባችን ትብብር ከሽፏል። የከሸፋችሁ ስለሆናችሁ ሁሌም እየከሸፋችሁ ነው የምትቀጥሉት የያዛችሁትን መንገድ የክሽፈት መንገድ ነው። በጣም ኋላ ቀር የሆነ ህዝብን የናቀ መንገድ ነው የህዝብን የናቀ መንገድ የክሽፈት መንገድ ነው የውድቀት መንገድ ነው። ስለዚህ ይሄን ሁሉ ተቋቁሞ ነው እሬቻ ኮቪድን እና ደግሞ የኮቪድ አስተሳሰብ ያላቸው ህዝብን እየበሉ ህዝብን ያሰቃዩ መኖር የለመዱ እሱን ያጡ ኃይሎች የነበራቸው እቅድ ከሽፎ ኋላ ቀር ደግሞ አመለካከት ያላቸው ይሄን ትልቅ የኦሮሞማን የኢትዮጵያዊነትን ትልቁ አንዱን እሴት ያንዳንዱ ብሔር ብሔረሰብ ራሱን የሚገልጽበትን እሴት ላይ በመዝመት ጭምር የነበሩ እነዚህ ሶስቱን ኮቪዶች ተቋቁሞ ነው እሬቻ በሰላም እየተከበረው። ሶስቱ ኮቪዶች አንደኛው ኮቪድ በክትባት ፈጣሪ ክትባት ሲገኝለት መድኃኒት አግኝቶ ቦታውን ይዛል። ሁለቱ ኮቪዶች ግን የቆሙ ቀሮች ሐሳብ ስለሆነ ማይራመድ ከህዝብ ውጪ ያለ ሐሳብ ስለሆነ እየጠፋ እየተቀበረ ይሄዳል። በታሪካቸው ውስጥም ምን ያህል ህዝብን እንደሚንቁ ምን ያህል ጸረ ህዝብ እንደሆኑ ራሳቸው ላይ እየመሰከሩ የታሪካቸው አካል ይሆን ያደረጉ ነው ይሄዱ ያሉት። ስለዚህ በዚህ መንገድ አገራችን ትቀጥላለች። ሶስቱም ኮቪዶች ህይወት እንዳይቀጥል አደርጉም ኢትዮጵያዊነት እንዳይቀጥል አደርጉም። ሶስቱም ኮቪዶች
የኢትዮጵያ ብሔረሰቦችና ህዝቦች በወንድማማችነት እንዳይኖር እንዳይተባበር ሊያደርጉት አይችሉም። እነሱን ተቋቁመን አገራችንን እናስቀጥላለን፣ ህዝባችን ይቀጥላል። ባሸናፊነት ደግሞ ያሸናፊነት ማማ ላይ ወተን ድሎችን ሁሉ እንደምንጎናጸፍ ምንም ጥርጥር የለውም። እንግዲህ ሌላኛው እዚህ በዓል ውስጥ መርሳት ማልፈልገውና ማመስገን የምፈልገው የኢትዮጵያ ብሔረሰቦች ነው። ኢትዮጵያ ብሔረሰቦች የራሳቸው እሴት፣ እሬቻም ደግሞ የኢትዮጵያዊነት አንዱ እሴት ነው። የራሳችንም እሴት አንዱ የዚህ አካል ነው ብለው በአፈና ወቅትም ከኦሮሞ ህዝብ ጎን ቆመው ሲያከብሩን የነበረው አሁን ደግሞ ለውጡ ከመጣ በኋላ ባለፈው አመት በሚያስደንቅ መንገድ መጥቶ ተሳትፏል። ዘንድሮም አንዳንዱ አንድ አንዳንዱ ሁለት ሆኖ ተወካይ ልኮ የክልል ፕሬዝዳንቶች መጥተው በአስደናቂ በሆነ መንገድ ተሳትፎበታል። እነሱንም እናመሰግናለን። ገለቶ ማለላቸው ፈልጋለሁ። እንግዲህ በዚህ መንገድ ነው ኢትዮጵያዊነት የሚያድገው። ኢትዮጵያዊነት አንድ ሴትን በማሳደግ አድግም። ኢትዮጵያዊነት እያንዳንዱ ሴት ካደገ ብቻ ነው ኢትዮጵያዊነት የሚያድገው። አንዱን ሴት አሳድገው ሌላውን በመጨፍለቅና በማጥፋት ኢትዮጵያዊነት ሊያድግ አይችልም። ያ ተመክሮ ወድቋል። ካሁን በኋላም አይሆንም። ኢትዮጵያዊነት ኢትዮጵያ ውስጥ የሚሆነው ካሁን በኋላ ያለው መንገድ አንድ መንገድ ብቻ ነው። እሱም እኩልነት፣ ነጻነት፣ ወንድማማችነት፣ ፍትህ፣ ዲሞክራሲ ነው። ይሄ መንገድ ብቻ ነው ኢትዮጵያን ወደፊት የሚያራምዳት። ከዚህ ውጪ ያለው መንገድ ሁሉ የጥፋት መንገድ ነው። ሞክረነዋል፣ ዝንተ ዓለም ሞክረነው እንደማይሆን ታይቶ ቀርቷል። እንደዛ የሞከሩ ኃይሎች ሁሉ ጠፍተዋል፣ ስርዓቶች ሁሉ ጠፍተዋል። ኢትዮጵያ ቀጥላለች። ስላልመጠናት እነዛን ስርዓቶች አጥፍታ ቀጥላለች ሀገራችን። አሁንም ኢትዮጵያን የማይመጥን አስተሳሰብ፣ ኢትዮጵያዊነትን የማይመጥን አካሄድ ከሄድን እንደዛ የሚሄድ ኃይል ይጠፋል፣ ኢትዮጵያ ትቀጥላለች። ስለዚህ ኢትዮጵያን የሚመጥን መንገድ መከተል ያስፈልጋል። እሱም መንገድ እኩልነት ነው። ኢትዮጵያን የሚመጥን መንገድ እኩልነት፣ ነጻነት፣ ወንድማማችነት፣ ፍትህና ዲሞክራሲ ነው። ይሄ ብቻ ነው ኢትዮጵያዊነትን የሚመጥነው። ከዚህ መንገድ ውጪ የነበሩት ኢትዮጵያዊነትን የማይመጥኑ አስተሳሰቦችና አካሄዶች የነበራቸው ግለሰቦች፣ ቡድኖች፣ ስርዓቶች ሁሉም ተሸንፏል። ያሸነፋቸው ማንም አይደለም፣ ኢትዮጵያዊነት ነው ያሸነፋቸው። ከጨዋታ ውጪ ያድርጓቸዋል። ይሄኛው መንገድ ብቻ ነው ኢትዮጵያዊነትን የሚያስቀጥለው። ስለዚህ የእያንዳንዱ ብሔር ብሔረሰብ እሴት፣ ባህል፣ ማንነት፣ ሃይማኖት መጠንከር መጎልበት አለበት። እሱን ስንገነባ ብቻ ነው ኢትዮጵያዊነት ከፍ ሊል የሚችለው እንጂ የሆነ የአንድ መንደር ጨዋታ ብቻ ኢትዮጵያዊነትን ከፍ ሊያደርግ አይችልም። ከመንደር ጨዋታ አልፈም እሱ። ከመንደር ጨዋታ ኢትዮጵያ ጉዳይ እንዲያልፍ ከፈለግን የእያንዳንዱ ኢትዮጵያዊ የሙርሲው፣ ያኛው፣ የአማራው፣ የትግራዩ፣ የሶማሌው፣ የአፋሩ፣ የሽናሻው፣ የዳሰነች፣ የኦሮሞ፣ የሁሉም ባህል እንዲያድግ ስናደርግ ብቻ ነው። የሁሉም እሴት ከፍ እንዲል ስናደርግ ብቻ ነው። እሱን ስንገነባ ብቻ ነው ኢትዮጵያዊነትን ከፍ ማድረግ የሚቻለው። እሱን በማጥፋት ዘመቻ በማድረግ ራስ ትጠፋለህ እንጂ ኢትዮጵያን አታጠፋም። ራስ ትበተናለህ እንጂ ኢትዮጵያን ልትበትን አትችልም። ስለዚህ እነዚህ ባህሎች፣ እሴቶች እንዲያድጉ እንዲጎለብቱ ማድረግ ያስፈልጋል። እሱን በማድረግ ብቻ ነው ኢትዮጵያን ከፍ ማድረግ የሚቻለው። የኦሮሚያ ክልላዊ መንግስትም በሁሉም መስክ ኦሮሚያን የመገንባት ኃላፊነት አለበት። በልማት፣ በሰላም፣ በዲሞክራሲ፣ በእኩልነት፣ በነጻነት፣ በወንድማማችነት መገንባት አለብን። ትልቁን ኢኮኖሚ የሚሸከመውን ክልል ስራው በህገ መንግስቱ የተሰጠንን ስራ ካልሰራን ኢትዮጵያ ምንም ልትሆን አትችልም። እዚህ ግን ኃላፊነታችንን በአግባቡ ከተወጣን፣ ሰላም ካረጋገጥን፣ ልማት ካረጋገጥን ሁሉም አካባቢ ከዚህ ትሩፋት ተጠቃሚ ይሆናል፣ ተቋዳሽ ይሆናል። ስለዚህ ትልቁ የክልላችን አንዱ ኃላፊነት ትልቁ ኃላፊነታችን ኦሮሚያን መገንባት ነው። በሁሉም መስክ በመልካም አስተዳደር፣ በሰላም፣ በፍትህ መገንባት አለብን። በልማት መገንባት መቻል አለብን። ለሱ ደግሞ ትላልቅ እቅዶችን አገራችንን ከውርደት ሊያወጡ የሚችሉ ትላልቅ እቅዶችን ተነድፈው በከፍተኛ ኃላፊነት ስሜት በየደረጃ ያለው አመራር ተባብሮ ጠንከር ብሎ
እየሰራ ነው ያለው። ይሄንን አጠንክረን እንቀጥላለን። ይሄን በማድረጋችን እዚህ ካሳካን ስራዎች እዚህ ከተሳኩ የተሳካው አጠቃላይ ሁሉም ክልሎች የተሳካው ኢትዮጵያ ነች የተሳካችው። ክልሎች ካላሳኩ አየር ላይ የሚሳካ ነገር የለም። ስለዚህ ይሄን የማሳካት ኃላፊነት አለብን። እሱን ጠንክረን እንሰራለን። አንዳንድ ወገኖች ሬቻንም ማከል አድርገው አንዳንድ ባህልና ሴቶች የኢትዮጵያዊነት ጸር እንደሆኑ አድርገው የኢትዮጵያዊነት አከፋፋይ ወይ ደረጃ መዳቢ የሚመስሉ ኃይሎች አሉ። እነዚህ ኃይሎች እናንተ ራሳችሁ ለኢትዮጵያዊነት አትመጥኑ። ራሳችሁ ኢትዮጵያዊነትን አትወክሉም። ኢትዮጵያዊነትን አትመጥኑ። ኢትዮጵያዊነት ስጦታ አይደለም። የደማንበት የቆሰልንበት መስዋዕትነት የከፈልንበት የኖርንለት ወደፊትም የምንኖርለት ነው። እናንተ የኢትዮጵያዊነት አከፋፋይ አይደላችሁም። ራሳችሁም ለኢትዮጵያዊነት አትመጥኑ። የእያንዳንዱን ብሔር ባህል ማንነት ሃይማኖት እማከብር ኃይል እንዳልኩት እንደቀደመው ሲፈርስ እንደመጣው ትፈርሳላችሁ እንጂ ኢትዮጵያን አትመጥኑ። የኢትዮጵያዊነት የሚመጥን ኃይል እኩልነት፣ ነጻነት፣ ወንድማማችነት፣ አንዱ ብሔር ለአንዱ መከታ፣ ጋሻ፣ ጠባቂ፣ ያንዱ አንዱን የሚደግፍ እንደሆነ መገንዘብ የሚችል ኃይል ብቻ ነው። ለዛ ደግሞ የሚችለውን አስተዋጽኦ የሚያደርግ ብቻ ነው። ካልቻለ ደግሞ አርፎ የሚቀመጥ ብቻ ነው። ከኢትዮጵያ ጋር ሊቀጥል የሚችል ከዚህ ውጪ የሆነውን ኃይል ኢትዮጵያ አትሸከመውም። አሸንፈዋለች እስካሁን። እኛ ስላልኖር ኢትዮጵያ ምትፈርስ ምትቀጥል ምናምን አይደለችም። ሁላችንም ኖርን አልኖር ኢትዮጵያ ትቀጥላለች። ስለዚህ ኢትዮጵያዊነትን የማትመጥኑ ኃይሎች ዛሬ ለእናንተ ላስተላልፍ የምፈልገው መልእክት እናንተ ራሳችሁ ኢትዮጵያዊ ለመሆን ስሩ ራሳችሁ ላይ። ይሄን ነው መክራችሁ። ስለዚህ የእያንዳንዱ ብሔር የእያንዳንዱ ማንነት ሃይማኖት መጠንከር መጎልበት አለበት። ይሄ ኋላ ቀር ከሆነ አካሄድ እና አዙሪት መውጣት አለብን። ይሄን በማድረግ አገራችንን የማስቀጠል አገራችንን ኢትዮጵያን ከፍ የማድረግ ወደ ከፍታ የማውጣት ስራ እንሰራለን። እሱ ደግሞ ያለ መስዋዕትነት አይሆንም። ኢትዮጵያ ከፍ ያላለችው እስካሁን እንደዚህ አይነት አመለካከት ስለተለወሰች ነው። እነዚህ አይነት አመለካከቶች ናቸው ኢትዮጵያ ከፍ እንዳታደርግ ያደረጓት። እነዚህ አመለካከቶች ናቸው ኢትዮጵያኖች እንዳይተባበሩ ያደረጋት። በቅራኔ ውስጥ በመናምን እንዲኖር መንገድ የከፈቱት እነዚህ አመለካከቶች ናቸው። እነዚህን አመለካከቶች ማሸነፍ አለብን። እነዚህ አመለካከቶች ኢትዮጵያን ባዙሪት ውስጥ አኑሯል እስካሁን። ከዚህ አመለካከት ወጥተን በእኩልነት፣ በነጻነት፣ በወንድማማችነት፣ ፍትህና ዲሞክራሲ በሚረጋገጥበት መንገድ በመሄድ ኢትዮጵያን ከፍ ለማድረግ ጠንክረን መስራት አለብን። ለዚህ ደግሞ የሚያስፈልገው መስዋዕትነት መክፈል ያስፈልጋል። ማንኛውንም መስዋዕትነት ለመክፈል ደግሞ ዝግጁ ነን። የኦሮሚያ ክልላዊ መንግስት በየደረጃ ያለው አመራር እስከ ቀበሌ ከቀበሌ በታች ያለው አመራር ተቀናይቶ ተባብሮ በአንድ ክንድ ኦሮሚያን የመገንባት ኢትዮጵያን ከፍ የማድረግ ስራ እየሰራ ነው ያለው። አኩሪ ስራ ነው እየሰራ ያለው። ለዚህ ተግባራችሁም ላመሰግናችሁ እወዳለሁ። ከዚህ ተግባር ውጪ ያሉትንም ደግሞ አመራሩ ራሱ እያራገፈ እያስተካከለ እርምጃ እየወሰደ ከህዝቡ ጋር ሆኖ የህግ በላይነት እያስከበረ እነዚህ ኢትዮጵያን ደግሞ የማይመጥኑ ተግባራት እንዲስተካከሉ እየተደረጉ የመጣንበት መንገድ ነው ያለው። ስለዚህ ይሄ ይቀጥላል። በዚህ መንገድ ነው አገራችንን ወደ ከፍ ወዳለ ስፍራ ልንወስዳት የምንችለው። ኋላ ቀር እታች በሆነ አመለካከት ኢትዮጵያን ከፍ ማድረግ አይቻልም። እኔ ብቻ በሚል ኢትዮጵያን ከፍ ማድረግ አይቻልም። እኔ ብቻ ኢትዮጵያን ለዝንተ ዓለም በዚህ አይነት አዙሪት ውስጥ አኑሯታል። እኔ ብቻ አሁንም በጥፋት አዙሪት ውስጥ ነው የሚያቆያት እንጂ ከፍ ያደርጋት ከፍ የሚያደርጋት እኛ የሚለው ሐሳብ ብቻ ነው። በመተባበር በመተጋገዝ በወንድማማችነት ብቻ ነው ኢትዮጵያን ከፍ ማድረግ የምንችለው። ይሄ መንገድ ብቻ ነው። ስለዚህ ይሄ መንገድ እንዲጎለብት ማድረግ ያስፈልጋል። ይሄንን የማድረግ ላይ ደግሞ ክልላችን ከፍተኛ ኃላፊነት አለበት። ከሁሉም ክልሎች ጋር እንዋሰናለን። ሁሉም የኢትዮጵያ ብሔር ብሔረሰቦች በነጻነት በደስታ
ሲኖሩበት የመጡበት ክልል ነው። አንዳንድ ፈተናዎች አንዳንድ ደግሞ ችግሮች አሳፋሪ ተግባራቶች የተፈጸሙበት ነው። እነዛን አሳፋሪ ተግባራት ደግሞ በጽናት በመቆም ህዝብን በማስቀደም በመታገል ውስጣችን ያለውን በማጥራት የጥፋተኞችን ለህግ በማቅረብ በማስቀጣት ህግና ስርዓት እንዲከበር በማድረግ ትልቅ ኃላፊነቱን እየተወጣ ያለ ክልል ነው። ይሄ ወደፊትም ተጠናክሮ በሁሉም መስክ ይቀጥላል። ፈተናዎች ግን ዛሬም ይኖራሉ፣ ነገም ይኖራሉ፣ ወደፊትም ይኖራሉ። እነዚህን ፈተናዎች ወደ ኋላ ማፈግፈግ መፍራት በፈተና ለፈተናዎቹ እጅ ከሰጠን እነዛ ኋላ ቀር የሆኑ ዝቅ ያሉ አሳሰቦች ቦታ ይዛሉ። እነሱ ደግሞ ሁሉንም ያዋርዳሉ። እነዚህ አሳሰቦች ቦታቸውን እንዳይዙ ከፍ ያለ አመለካከት አሸንፎ እንዲወጣ፣ ወንድማማችነት አሸንፎ እንዲወጣ፣ እኩልነት፣ ነጻነት፣ የብሔር የሃይማኖት እኩልነት ነጻነት እንዲከበር እና ሰው በነጻ እንዲያስብ በነጻ እንዲኖር የማድረጉ ትልም እንዲሳካ የማድረግ ኃላፊነት አለብን። ለሱ ደግሞ ይሄ ከፍ ያለ ሐሳብ ቦታ እንዲይዝ ጠንክረን ህግ የበላይነት ማክበር እንዲከበር የማስደረግ ጠንክረን ልማት ብልጽግና እንዲፋጠን የማድረግ ድህነት እንዲቀረፍ የማድረግ ላይ ጠንክረን መስራት አለብን። ይሄንንም እየተደረገ ነው ያለው። ይሄ ተጠናክሮ ይቀጥላል። 2012 በብዙ ፈተናዎች አልፈናል። 2013 ደግሞ በሰላም በስኬት ብዙ ምኞቶች ነበሩ። እነዛ ምኞቶች ሁሉ ቀርተው በሰላም ተጀምሯል። በሰላም እንደሚጠናቀቅ ምንም ጥርጥር የለውም። እንግዲህ አገራችን ቅድም ያልኩት የኮቪድ ጋር ተያይዞ ያለው ፈተና ኮቪድ ስላለ ህይወት መቆም ስለሌለበት ህይወት መቀጠል አለበት። ይሄ እንዲቀጥል ኢኮኖሚው ላይ ሰፊ ስራ በክልላችን ሲሰራ ቆይቷል። የክረምቱ ስራ ላይ አርሶ አደሩ ኮቪድን እየተከላከለ አንድም መሬት ጾም እንዳያድር አድርጓል። እርሻውንም በሚገርም ጥራት በሚገርም ከባለሙያዎች የተሰጡትን ምክሮችና የታቀዱትን እቅዶች እያሳካ ነው የመጣው። የክላስተር የቴክኖሎጂ የመጠቀም ሰፋፊ ስራዎች ተሰርተዋል። እነዚህ ስራዎች ተጠናክረው መቀጠል አለባቸው፣ ይገባቸዋል። እንግዲህ የበረሃ አንበጣ ደግሞ አንዳንድ ቦታዎች እየታየ ነው ያለው። ይሄንን ተረባርበን መከላከል አለብን። የበረሃ አንበጣውን ተከላክለን መኸሩን በአግባቡ ከሰበሰብን ከፍተኛ የሆነ ምርታዊ ለውጥ የሚያስገኝ ምርት ዘንድሮ ይገኛል የሚል ተስፋ አለን። ስለዚህ እሱን በረሃ አንበጣን መከላከል ምርት በጥራት እንዲሰበሰብ የማድረግ አርሶ አደራችን አርብቶ አደራችን ኃላፊነት አለበት። ይሄ ተጠንክሮ መሰራት አለበት። በአጠቃላይ ደግሞ በዚህ በ2013 ሰፋፊ እቅዶች ተይዘዋል። ለምሳሌ አንዱ አገራችንን ያዋረደ ተግባር ስንዴ ከውጭ ኢምፖርት ማድረግ ነው። ስንዴ በ1 ቢሊዮን ብር ኢምፖርት እናደርጋለን። የውጭ ንግዳችን 3 ቢሊዮን ዶላር፣ ከ3 ቢሊዮኑ ዶላር ደግሞ 1 ቢሊዮን ስንዴ ከውጭ እናስገባለን። ኢትዮጵያዊነት የሚያዋርድ እንደዚህ አይነት ተግባራቶች ናቸው። ይሄን አዋራጅ ነገር መቀየር አለብን ተብሎ በክቡር ጠቅላይ ሚኒስትራችን በተቀመጠው አቅጣጫ መሰረት ክልላችን ሰፊ ስራ እየሰራ ነው ያለው። ክረምቱ ላይ የስንዴ ምርት በስፋት እንዲመረት፣ በጋው ላይ ደግሞ በሁለት ዙር የመስኖ እርሻ 300 ሺህ ሄክታር በስንዴ እንዲሸፈን ታቅዶ እየተሰራ ነው ያለው። ለዚህ ሙሉ ዝግጅት ጨርሰናል። እነዚህ ትላልቅ ክልላችንን በከፍተኛ ደረጃ ኢኮኖሚውን የሚቀይሩ የሚገነቡ ኢትዮጵያን ደግሞ ከውርደት የሚያወጡ ብሔራዊ ክብራችንን ከፍ የሚያደርጉ ተግባራቶች የሚፈጸሙበት አመት ነው። ይሄ ትልቅ እቅድ ነው። ያለፈው አመት የቢራ ገብስ እንዳይመጣ አቅደን ነበር፣ አሳክተናል። እንዳይመጣ አድርገናል። ኢትዮጵያ ውስጥ ማምረት ተጀምሯል። የሚቀጥለው አመት ኤክስፖርት እናደርጋለን በሚል ታቅዶ እየተሰራ ነው ያለው። ሌሎች ምርቶች ላይም እየተሰራ ነው ያለው። አንዱ ግን መሰረታዊ ምርት የዚህ የስንዴ ነው። ሰው በልቶ እንዲያድር የማድረግ ይህን ኃላፊነት አለብን። እዚህ ላይ ትኩረት ተሰርቶ እየተሰራ ነው ያለው። ኮቪድን እየተከላከል ይህን ማሳካት አለብን። ስለዚህ አርብቶ አደራችን የከተማ ነዋሪ ኢኮኖሚው እንዳይቀዛቀዝ፣ ኢንቨስትመንት እንዳይቀዛቀዝ፣ እርሻው በታቀደለት መንገድ እንዲጓዝ የማድረግ ንግድ እንዲጠናከር የማድረግ ኃላፊነት አለብን። ኮቪድን እየተከላከል ይሄንን በማድረግ ኢኮኖሚውን ማጠንከር ይገባናል። እዚህ ላይ አትኩራችሁ እንድትሰሩ በዚሁ አጋጣሚ ጥሬን ላቀርብ እፈልጋለሁ። ሁለተኛው የዚህ የትምህርት ጋር ተያይዞ ነው። ትምህርት ጋር ተያይዞ እንግዲህ የነገው ብርሃናችን ትምህርት ነው እና አዲሱ ትውልድ ነው። ከከሸፈ ጋር
የከሸፈው የተወሰነ ሊሄድ ይችላል። ግን ትልቁ የኢትዮጵያ ተስፋ የኢትዮጵያን ከፍታ የሚያመጡት ክላችንን ገንብተው ክላችንን የላቀ ደረጃ ያደርሳሉ ብለን ምንጠብቀው ብልጽግናን የሚያረጋግጡት ከታች የሚመጡ ልጆች ናቸው፣ ትምህርት ቤት ያሉ ልጆች ናቸው። እነዚህ ልጆች መማር አለባቸው። ትምህርት ቆሞ መቅረት የለበትም። ስለዚህ ትምህርት መቀጠል ስላለበት፣ ህይወት መቀጠል ስላለበት፣ አገር መቀጠል ስላለበት ትምህርት መቀጠል አለበት። ስለዚህ ትምህርት እንዲቀጥል በጥራት እንዲሰጥ በክልላችን በዜግነት አገልግሎት የክልላችን ህዝብ አስደናቂ ስራ ሰርቷል። ኦሮሚያ መገንባት ውስጥ ትልቁ ሚና አንዱ ትልቁ ስራ በዜግነት አገልግሎት ከገዳ ሴት የወሰድ ነው የዜግነት አገልግሎት ነው። ይሄ ዜግነት አገልግሎት አንዳንድ ቦታ ኦሮሚያ ዜግነት መስጠት ጀመረ የሚል ሀሜትም ስለሚያስነሳ በዚሁ ግልጽ ላድርግ። የኦሮምኛ ቃሉ ተጃጅለ ለሙማ ነው የሚባለው። ስለዚህ የሚቀርብህን አጠገብ ያለውን ማገዝ ለዛ መኖር ማለት ነው። ገዳ ስርዓት ይሄ ነው፣ ሌላ ነገር የለው። እያንዳንዱን ሰው በእድሜ ከፍሎ ተልኮ ይሰጠዋል። የሚሰጠው ተልኮ ደግሞ ለራሱ ለማህበረሰቡም ነው። ለብቻው የሚወስደው ተልኮ የለም። የሚወስደው ተልኮ እሱንም ያኖረዋል ማህበረሰቡንም ያኖረዋል። ከዚህ ሴት ወስደን አምስት ነገሮች አምስት ምሰሶዎች ላይ የሚቆም ነው የዜግነት አገልግሎት። አንደኛ ወደ ነበረው ቀድሞ ማንነታችን እንመለስ ነው። ሁለተኛው ቀን ከሌሊት መስራት ነው፣ መትጋት፣ ስንፍናን ማሸነፍ ነው። ሶስተኛው ተወዳዳሪ መሆን ነው፣ በሁሉም ነገር ተወዳዳሪ መሆን፣ በተሰማራበት መስክ ሁሉ ሰው ተወዳዳሪ የሆነ ነገር መስራት ነው። አራተኛው ንጽህና ነው፣ የሀሳብ ንጽህና። ቅድም ያለው ይሄ ኋላ ቀር የሆኑ በትናንሽ በመንደር የሚያስቡ ኋላ ቀር አመለካከቶችን ማሸነፍ፣ ላቅ ያሉ እንደ ወንድማማችነት፣ የእኩልነት፣ የነጻነት አስተሳሰቦች፣ ንጹህ አስተሳሰብ፣ ንጹህ አኗኗር፣ ዘመናዊ ወደ አኗኗር መግባት፣ ንጹህነት። አራተኛው ትብብር ነው፣ ተባብሮ መስራት፣ ተባብሮ ማማት፣ ተባብሮ አገር ማፍረስ ሳይሆን ተባብሮ ማልማት፣ ተባብሮ አካባቢ መጠበቅ፣ ተባብሮ ትውልድን መገንባት፣ ተባብሮ አብሮ መነገድ፣ አብሮ መስራት ነው። እነዚህን አምስቱን እሴቶች በያዘ መንገድ ሰፋፊ ስራዎች ተሰርተዋል። ህዝባችን አስደናቂ ስራ ሰርቷል። እውነት ለመናገር ለምሳሌ በትምህርት ላይ ብቻ ተጨማሪ ክፍሎች ያስፈልጉን ነበር። ተጨማሪ ክፍሎች ኮቪድ ስለመጣ በጀትም ስለሌለን አጥንተን ስለማንችል መስራት እንሰራለን ካልንም ጫረታ፣ ሌብነቱ ወዘተ በስንት ጊዜ ውስጥ እንደሚያልቅ ፈተና ነው። ስለዚህ ለህዝባችን ጥሪ ያቀረበን በዜግነት አገልግሎት እንዲገነባ 30 ሺህ ክፍል ነበረ እንዲገነባ ጥሪ ያቀረበው። ወሊሶ ላይ ክቡር ጠቅላይ ሚኒስትር ነበረ ያስጀመሩልን። ጥሪ ካቀረበን በጨፌ ኦሮሚያ ጥሪ ካቀረበን በኋላ ወሊሶ ላይ ከተጀመረ በኋላ በሁለት ወር ተኩል ውስጥ ከ33 ሺህ ክፍል በላይ ህዝቡ ሰራ። አሁን ይሄንን በየትኛው በጀት ነው ኦሮሚያ ክልላዊ መንግስት የሚሰራው? እንደ ሀገርም ለመስራት በጣም ከባድ ነው። ይሄን ግን አስደናቂ ስራ ህዝባችን ሰርቷል። አሁን ለኮቪድ የነበረብን ፈተና አሁን የመቀመጫ መሙላት ብቻ ነው። መቀመጫውን ካሳካን ተማሪ አንድ ላይ ሳይበዛ ይማራል። ለኮቪድ ብቻ አይደለም የትምህርት ጥራቱን ይጨምርልናል። እሱ ብቻ አይደለም ተደራሽነትንም ከፍ ያደርግልናል። ስለዚህ ወደ 2 ሚሊዮን ተማሪ ሊማርበት የሚችል ክፍል በሁለት ወር ተኩል 3 ወር ውስጥ የሚሰራ ማህበረሰብ ነው ያለው። ኦሮሚያን እንገነባለን ስንል ይሄንን ነው እያልን ያለ ነው። ኦሮሚያ በበጀት በምናም ብቻ ልማቶቹን እቅዶቹ ማሳካት አንችልም። አስደናቂ ተግባር በዚህ ፈጽሟል። ገዳ ስንል ይሄንን ነው። ገዳ ትምህርት ስርዓት ውስጥ ይግባ ብለን ስንከት ይሄንን ነው እያልን ያለ ነው። ስለዚህ ሽንት ቤቶች የትምህርት ቤቶቹ ያለ ሽንት ቤት የሌላቸው ትምህርት ቤቶች በጣም ብዙ ነበሩ። እነሱም ሙሉ በሙሉ እንዲሳኩ አድርጓል። ከ8000 በላይ ላይብረሪዎች፣ ወደ 110000 ትምህርት ቤቶች ላይብረሪ አልነበራቸው። ኦሮሚያ ውስጥ ያሉ ትምህርት ቤቶች ላይብረሪዎች እንዲኖሩ አድርጓል። መጽሐፍ ወደ 1.3 ሚሊዮን መጽሐፍ ህዝቡ አሰባስቧል። ለድሃ ተማሪዎች መጽሐፍ ለድሃ ተማሪዎች ደብተር እያቀረበ ነው ያለው። ሶ ይሄ በትምህርት ዘርፍ ብቻ ነው የተናገርኩት። የዜግነት አገልግሎቱ ለምሳሌ አምና ካቻምና 2011 ላይ
ወደ 1.9 ሚሊዮን ችግኝ ቢሊዮን ችግኝ ለመትከል በጣም የተፈተነ ነው። ዘንድሮ ግን 3.2 ቢሊዮን ለማሳካት በቀላሉ ነው የሰራነው። ምክንያቱም በዜግነት አገልግሎት ስለሰራን። በዜግነት አገልግሎት ወጣቶች ግብር ይሰበስባሉ። የክላችን ግብር ከ17 ቢሊዮን 23.5 ቢሊዮን የገባው ወጣቱ ስለተሳተፈበት በዜግነት አገልግሎት። ይሄ ብቻ አይደለም። ህዝባችን በከፍተኛ ደረጃ መንገዶች አንዳንድ አካባቢ መንገዶች የመክፈት ደም የመለገስ ዳህ የማገስ ሰፋፊ ስራዎች እስካሁን በዜግነት አገልግሎት ካወጀን ጫፌ ካወጀ በኋላ በተሰሩ ስራዎች ከ30 ቢሊዮን ብር በላይ የክላችን ሞፌክ ባደረገው ኢቫሉዌሽን ስራ ተሰርቷል። የትምህርት ቤቶቹ ብቻ ያንዳንዱን ክፍል አባዙት፣ ሽንት ቤቱ ላይብረሪውን አባዙት፣ አጥሩን ውሃውን አባዙትና ምን ያህል እንደተሰራ ያሳያል። ማለት የህዝብ አቅም ይሄ ነው። ክልልን ገነባለን ስንል ይሄ ነው። በዚህ አቅም ነው የሚገነባው። በበጀት በብድር ብቻ አይደለም። ህዝባችን ያለው አቅም ቱባ ባህል ትልቅ ነው። ገዳ ስርዓት ይሄን ነው የሚያስተምረን። ይሄን እሴት ነው የሚሰጠን። አሁን ትውልድን እንገነባለን በገዳ ስርዓት ስንል ይሄን ነው እያለ ያለ ነው። ራሱን የሚወድ ራሱን ብቻ ማከለ ያደረገ ሳይሆን ጉልበቱን አቅሙን ዕቀቱን ለህዝብ ሰጥቶ ህዝብ የሚለውጥ ኃይል እንዲሆን የማድረግ ነው። እዚህ ላይ የክላችን አማራሮች የጨፌ አባላት በየደረጃ ያሉ የምክር ቤት አባላት ወጣቱ አርሶ አደሩ አርብቶ አደሩ ከተሜው መንግስት ሰራተኛው በከፍተኛ ደረጃ ርብርብ እያደረገበት ያለ ነው። በዚህ መንገድ እናሳካለን። ስለዚህ ትምህርት ላይ ትምህርት መቀጠል ስላለበት በተጃጅለ ለሙማ የተፈታ ፓርት አለ። ግን ትልቁ ኃላፊነት የመምህራን ነው። መምህራን በመሰዋትነት እስካሁን ክላችሁን አቆይታችኋል፣ አገራችሁን አስቀጥላችኋል። አሁንም ያን የኃላፊነት አለባችሁ። ከኮቪድ ጋር እየታገላችሁ ልጆቻችንን ከኮቪድ እየተከላከላችሁ ራሳችሁንም እየተከላከላችሁ ተማሪው ደግሞ ከትምህርት ገበታው ማግኘት ያለበትን ጥራት ያለው ትምህርት እንዲያገኝ በማድረግ ላይ ስትከፍሉት የነበረው መስዋዕትነት ትልቅ ነው። ዘንድሮም ትልቅ መስዋዕትነት የመክፈል አገራዊ ብሔራዊ ኃላፊነት በእናንተ ላይ ወድቋል። እሱን እንድታሳኩ በዚሁ አጋጣሚ ጥሬን ማቅረብ እፈልጋለሁ። ሌላኛው እንግዲህ ከኮቪድ ጋር ተጨምሮ ሌላ ፈተና እየሆነ ያለው ይሄ ስልጣን ያጣ ቡድን የተለያየ ራሱን ምኞት እና ቅጀቶች ሊያሳካ የሚፈልግ ቆሞ ቀር የሆነ ቡድን በዚህና በዛም የብሔር ግጭት፣ የሃይማኖት ግጭት፣ የተለያዩ ነገሮች በመፍጠር ኢትዮጵያን የማተራመስ እና የማፍረስ እቅድ ይዞ እየተንቀሳቀሰ ነው ያለው። ይሄ ያው የወደቀ እቅድ የወደቀ መንገድ ጸረ ህዝብ የሆነ ስለሆነ እየተሸነፈ መጥቷል። ህዝብ ነው ያሸነፈው እስካሁን፣ ወደፊትም ህዝብ እያሸነፈው ይቀጥላል። ስለዚህ እዚህ ላይም ህዝባችን እነዚህ አፍራሽ ፕሮፓጋንዳዎች፣ አፍራሽ ወሬዎች ያልተባለ ተባለ እየተባለ የስም ማጥፋት ዘመቻዎች ወዘተን እየተቋቋመ ህዝባችን የሚገጥሙትንም ፈተናዎች በብልሃት አርቆ በማሰብ በጥበብ እያለፋቸው ወደፊት እንዲጓዝ በዚሁ አጋጣሚ ጥሬን ማስተላለፍ እፈልጋለሁ። 25-30 ምናምን የሚሉ ሰዎች አሉ ቀን በመቁረጥ ኢትዮጵያ የሚፈርስ ስርዓት የሚፈርስ ሀገር የሚፈርስ የሚመስላቸው ይሄኛውም 30 የሚቀጥለውም 30 ዓመት 300 ዓመት ይቀጥላል። የኢትዮጵያ መንግስት የኢትዮጵያ ስርዓት ይቀጥላል። ስለዚህ ይሄ ከንቱ ምኞት ስለሆነ እነዚህ ኃይሎች ከጥፋት መንገድ ተመልሰው በሰላማዊ መንገድ በሰለጠነ መንገድ ከትላንት ነው ስህተታቸው አትሊስት ስህተታቸው ተምረው ለኢትዮጵያ ህዝብ ክብር አሳይተው ወደ ትክክለኛው መንገድ ሊመለሱ ይገባል። ካልተመለሱ ደግሞ እየጠፉ ነው ያሉት። ከመጥፎ ታሪክ ጋር ይጠፋሉ ማለት ነው። ከመጥፎ ታሪክ ጋር ለአንድና ለመጨረሻ ጊዜ ይጠፋሉ። ይሄም የሚሆንበት ጊዜ ሩቅ አይደለም። እንግዲህ በአጠቃላይ እሬቻ በሰላም በስኬት እንደ ማርተኞቹ ምኞት ሳይሆን እግዚአብሔር ረድቶን ፈጣሪ አግዞን በሁሉም ነገር ውስጥ በስኬት እዚህ እንድንደርስ ኢትዮጵያ በሰላም ሀገራችን በሰላም ኦሮሚያ በሰላም ወደዚህ ደረጃ እንድትደርስ እየሆነ ነው ያለው። ይህንን በዚህ አጋጣሚ እግዚአብሔርን ማመስገን እፈልጋለሁ። እስካሁንም እዚህ ያደረሰን ጉልበታችን፣ ጥበባችን፣ አቅማችን ምናምን አይደለም፣ እግዚአብሔር ነው ይረዳን። እግዚአብሔር በሚቀጥሉትም መንገዶች ሁሉ ይረዳናል። ሀገራችንም ህዝባችንም ይቀጥላል። ብልጽግና ያለምንም ጥርጥር
ይረጋጋታል። በዚህ ሂደት ውስጥ ደግሞ ትልቅ ሚና ያላችሁ አራሳውኝም ሚዲያዎች ናችሁ፣ የሚዲያ ባለሙያዎች፣ ጋዜጠኞች፣ ካሜራማኖች፣ በየስቱዲዮ ያላችሁ ቴክኒሻኖች፣ አመራሮች፣ ሁሉም ሰፊ ስራ ነው እየሰራችሁ ያላችሁት። እሬቻ እንዲታወቅ፣ የገዳ ስርዓት እንዲታወቅ ሰፊ ስራ ነው የሰራችሁት። ለሱ ልባዊ ምስጋናዬን በራሴና በኦሮሚያ ክልላዊ መንግስት ስም ላቀርብላችሁ እወዳለሁ። ከዚህ በኋላም ትልቅ ኃላፊነት ነው ያለባችሁ። ኮቪድ ከኮቪድ ሰው ሁላችንም ራሳችን እንድንጠብቅ የማስተማር ሁሉም ነገር በሰላማዊ መንገድ እንዲሄድ የማድረግ ኋላ ቀር የሆኑ አስተሳሰቦች እንዲሸነፉና ላቅ ያሉ አስተሳሰቦች መሰረት እንዲይዙ የማድረግ ስራ ከእናንተ ይጠበቃል። እነዚህ ኋላ ቀር የተሸነፉ አመለካከቶች፣ እዚህ ምዛም ያሉ አመለካከቶች እንዲደፈቁ ዘመናዊ የሆኑ አስተሳሰቦች የእኩልነት፣ የነጻነት፣ የወንድማማችነት፣ የፍትህና የዲሞክራሲ አመለካከቶች ኢትዮጵያ ውስጥ እንዲጎለብቱ የማድረግ ትልቅ ኃላፊነት አለባችሁ። እሱንም ተግታችሁ እንድትወጡ በዚህ አጋጣሚ ለማሳሰብ እወዳለሁ። እስካሁን ግን እየሰራችሁ ላላችሁት ስራ ከፍተኛ መስዋዕትነት እየከፈላችሁ ነው። በዚህ አጋጣሚ የእሬቻውንም ከዛ ውጭ ክልላችን ውስጥ በሚደረገው እንቅስቃሴ የነበሩትን ነገሮች ለመቀየር እየተከፈለው ባለው መስዋዕትነት ውስጥ ግንባር ቀደም መስዋዕትነት እየከፈላችሁ ስለሆነ በዚሁ አጋጣሚ ሁሉንም ሚዲያ የግል የመንግስት ሁሉንም ሚዲያ በራሴና በኦሮሚያ ክልላዊ መንግስት ስም ማመስገን እፈልጋለሁ። 2012 በብዙ ፈተናዎች አልፈናል። አሁን መሪው ብለን በእሬቻ ካለፈው ስህተት ተምረን ይቅርታ ጠይቀን ወደ አለፈው ስህተት ላለመመለስ በአዲስ ተስፋ፣ በአዲስ እይታ፣ በአዲስ አስተሳሰብ 2013ን ደግሞ ስኬታማ ለማድረግ በትጋት በከፍተኛ ቁርጠኝነት ወደ ስራ ገብተናል። ሰፋፊ እቅዶች የሚሳኩበት፣ ሰላም የሚረጋገጥበት፣ ይበልጥ ፍትህ መሰረት የሚይዝበት፣ ወንድማማችነት ደግሞ ወደ ላቀ ደረጃ የሚሸጋገርበት አመት እንዲሆንልን በዚሁ አጋጣሚ ለመመኘት እወዳለሁ። አመሰግናለሁ። ገለቶማ